ቢሉ ግን ሁሉ ወጪን የሚሸፍን ብር ከነሱ ይገኛል ብሎ ማመን ቀልድ ነው። በቅድሚያ የቢኒን ስልክ ነበር መምታት የጀመርኩት። በሱ የተሻለ እምነት አድሮብኛል። የበለጠ ቅርርብ ነበራቸው። የልጅነት ጓደኞች ምናቸው አብረው ያልዘለሉበትና ያልጨፈሩበት ቦታ የለም። በዚህ ላይ ሀብታም የሚባል ደረጃ ላይ ደርሷል። የመኪና አስመጭ ድርጅት አለው። ኦ እንዴት ነሽ በእናትሽ? ሄዲ ተሻለው? መታመሙን ሰምቼ እኮ አልቻልኩም እባክሽ። ሰሞኑን ባለቤቴ ወልዳ ከስራ ጋር ትንሽ ቢዚ ሆኜ ነው የሰነበትኩት። ችግሩ መደርደር ሲጀምር የተባለውና የሚያስፈልገውን ብር ነገርኩትና የተወሰነውን እንኳን ሊሸፍን ይችል እንደሆን ጠየቅኩት። አይ እንጂ እንደዚህ ተባለ? ምን አይነት መጥፎ አጋጣሚ ነው እናታ? ነው እባክሽ። እኔ ደግሞ እንደነገርኩት ሰሞኑን ችግር ውስጥ ነበረብኝ። ወይ ቀደም ብለሽ በነገርሽ ኑሮ አሁንም ደግሞ ምንም ምን ያህል ተስፋ አድርጌው እንደነበር አላውቅም። ሰማይ የተደፋብኝ ያህል ጨለመብኝ። ያለ የሌለ ምክንያት ሲደረድር ቆይቶ ስልኩን ዘግቶት ኖሯል። ስልኩ መያዙን ስትነግረኝ ነበር የባነንኩት። ዘግቼው እዛው ደንዝዤ እንደተቀመጥኩ የያዝኩት ስልክ ጠራ። አንዱ ቆጭቶት ሊረዳኝ የደወለ ስለመሰለኝ በርግጌ አየሁት። ለማመን የሚከብድ ነው። እሷ ናት። በድንጋጤ እየተረበተበትኩና የሚጮኸውን ስልክ ይዤ ወደ ወንድሜ ገባሁ። ክርስቶስን የእናቴን ቀን ይስጠኝ፣ እመነኝ። በፍጹም አልደወልኩላትም። መድኃኒዓለም እውነቴን ነው፣ አልደወልኩላትም በፍጹም። ይኸው ራሷ መሀል ላይን እየደረደርኩ የሚጮኸውን ስልክ አሳየሁት። ከዓመታት በፊት ተለያይታችሁ አትቅሩ ሲል አጎቴ ሊያስታርቀን መጥቶ ነበር ስልኳን የሰጠኝ። ደውዬ ግን አላውቅም። ድንጋጤ ግን ለወንድሜ ነው። እንዲያ ሲያስጠነቅቀኝ ቆይቶ ደወለች ብሎ ካሰበ ከነ ህመሙም ቢሆን ወጥቶ ሊሄድ ይችላል። አላምንሽም። እስቲ ደውይ፣ ለውድ አድርጊና ደውይ። አንቺ መሆንሽን በዚህ አውቅልን። እኔ በተራዬ የተናገረው ማመን አቅቶኝ አፈጠጥኩበት። ዝጊው ይለኛል ብዬ ነበር የጠበቅኩት። እሺ አንሺዋ፣ ምን አፈጠጠሽ? ደው አንሺው፣ ለውድ አድርጊው፣ ልስመው። ንዴቱ ስለጨመረ አንዴ ደውይ አንዴ አንሺው እያለ ያፋጥጠኝ ጀመር። አሎ አልኩ እየተንቀጠቀጥኩ። ሀያ ምናምን አመት በኋላ ታናሽቴን ድምፅ ወደ ጆሮ የገባ። ሄሎ እንደምን አለሽ? ሳባ ነኝ። ሄዲ በግድ ቀና ብሎ እያዳመጠ ነው። ደህና ነኝ። ደህና ነሽ አልኩ። ለዚህም እንዳይከፋው እሱን እያየሁ ለሱ ብዬ እንጂ እኔ ከሳባ ጋር ቂም አልነበረኝም። ደህና ነኝ። በእናታችን አጥንት ይዤሻለሁ፣ እንዳትዋሽኝ ታበባ። አንድ ነገር ልጠይቅሽ ነው። ወንድም ጋሻ አለ አለች። ስሙን ስትጠራ ይበልጥ እምባ እየተናነቃት፣ አዎ እንዴ፣ ምን እያልሽ ነው? ምን ሆነሻል? ሞቱን እሷ የምታመጣው ይመስል በድንጋጤ ጮኩ። እና ለምንድን ነው ደጋግሜ በህልሜ እያየሁት ያለሁት? እባክሽ ስለፈጠረሽ እውነትሽን ንገሪኝ። አሁን ለቅሷ በጋድ መሰማት ጀመረ። አላውቅልህም፣ ልነግራት ነው። የስልኩን ድምፅ አፍኜ እያለቀስኩ ወንድሜ ላይ ጮኩበት። ለካስ እሱም እያለቀሰ ኑሯል። ምንም ሳይናገር የተንሰቀሰቀ ፊቱን ሸፈነ። ያፈንኩትን ስልክ ለቅቄ እያለቀሰች ላለችው እህቴ እያለቀስኩ ወንድሜ ጉበቱ ተበጣጥሳ ከማለቋ በፊት ካልታከመ በቅርብ እንደሚሞት እንደተነገረኝ ጭካኔ ያረዳኋት። ውሃ ስልኩን ስትለቀው ይሰማል። ከዛ በኋላ ያናገረ ሌላ ሰው ነበር። እሱም አድራሻችን ብቻ ወስዶ ዘጋ። የት እንደምትሰራ አላውቅም። አደራረሷ ግን ጎረቤት የነበረች አስመስሏታል።